አላስካ ያው እንግዲህ አንዷ የአሜሪካ ግዛት ናት። በስተሰሜን በኩል የምትገኝ ከአሜሪካ ጋር በምንም አይነት ምንድነው ይሄ የቦርደር ማያዋስናት ለብቻዋ ተነጥላ የምትገኝ እንዲሁም ከካናዳ ጎን ያለች ለራሽያም ቅርብ የሆነች ግዛት ናት አላስካ። እና አላስካ በጣም በተፈጥሮም ብዙ የታደለች ብዙ ወንዞች፣ ሀይቆች ያሏት ሀገር እንደሆነች ነው የሚናገረው። ግን እንዴት የአሜሪካ ግዛት ሆነች የሚለውን ስንመለከት መጀመሪያ ላይ የራሽያ አካል ነው የነበረችው አላስካ እንደ አውሮፓውያን አቆጣጠር ከ1853 እስከ 1856 ራሽያ በጣም ከባድ ጦርነት ውስጥ ነበረች። የክሪሚያን ዋር ተብሎ የሚጠራው ጦርነት ና ከ1856 በኋላ የራሽያ ኢኮኖሚ በጣም ተዳክሞ የነበረበት ጊዜ ና እነዚህ ግዛቶችንም በአግባቡ ማስተዳደር የማይችሉበት ሁኔታ ላይ ነበረ የደረሱት። ስለዚህ በሰዓቱ የነበረው የራሽያ አስተዳደር ምን ወሰነ? አላስካን ሽጠን ቢያንስ ሰርቫይቭ ለማድረግ የሆነ ገንዘብ እናገኛለን፣ ሶ በሱ ኢኮኖሚያችንን እንደጉማለን የሚል ሀሳብ አመጣ። በዚህ ጊዜ ራሽያ ስትደራደር የነበረችው ከሊሽተንስተን ከተባለች አንድ የአውሮፓ ውስጥ የምትገኝ ትንሽዬ ሀገር ላይ ነው። ሊሽተንስታይን አውሮፓ ውስጥ በዓለማችን በጣም ትንሽ ከሚባሉ ሀገራት መካከል በስድስተኛነት የምትቀመጥ ሀገር ናት፣ በቆዳ ስፋቷ ማለት ነው። እና ከዚች ሀገር ጋር ስምምነት ፕሮሰስ ላይ እያሉ መጨረሻ ላይ ግን ነገሩ ሊቀጥል አልቻለም። ከማን ጋር ተስማሙ? በጎን ከሰዓቱ የአሜሪካ ፕሬዚደንት ከነበረው ፕሬዚደንት ኤንድሪው ጆንሰን ጋር ይስማሙና አላስካ ለሊሽተንስታይን ከመሸጥ ይልቅ ወደ አሜሪካ ሀሳቡ መጣ ማለት ነው። እነዛም ሀሳባቸውን ስለተዉ አሜሪካ ተስማማለች። የሊሽተንስታይን ሁኔታ ስናይ ከኒውዮርክ ከተማ ኒውዮርክ ውስጥ የምትገኝ አንድ ደግሞ ብሩክሊን የምትባል የምታስተዳድራት ቦታ አለች እና ከእሷ ራሱ የምታንስ ሀገር ናት። ከራሷ ከአላስካ ደግሞ 11 ሺህ እጥፍ ታንሳለች። ምን ያህል ትንሽ ሀገር እንደሆነች ያሳያል ሊሽተንስታይን ማለት ነው። ብቻ ከዛ በኋላ ከፕሬዚደንት ኤንድሪው ጆንሰን ጋር ስምምነት ላይ ደርሰው ለአሜሪካ እንድትሸጥ ሆነ። በሰዓቱ አላስካ ለአሜሪካ የተሸጠችበት ገንዘብ 7.2 ሚሊዮን የአሜሪካን ዶላር ነው። አሁን ላይ ከ125 ሚሊዮን የአሜሪካን ዶላር ጋር ኢኩቫለንት የሆነ የገንዘብ መጠን ነው። ይሄ የሆነው እንደ አውሮፓውያን አቆጣጠር 1867 ላይ ነው። ስለዚህ ጥሩ የሚባል አይነት ገንዘብ ነው የነበረው ለአሜሪካ። እነሱም አይናቸውን አላሹም፣ ገዟት አላስካን። የሚገርመው ግን ከገዙ ከተወሰኑ ጊዜያት በኋላ ወርቅ ተገኘ አላስካ ውስጥ ማለት ነው። እና የተገኘው የወርቅ መጠን ወይም አለ ተብሎ የተገመተው 900 ቶን ነው። በገንዘብ ሲሰላ 36 ቢሊዮን ዶላር ኢማጂን፣ በሰባት ሚሊዮን ገዝተውት ማለት ነው። እና በጣም የሚገርም አይነት ኪሳራ ነው ለራሽያ። ይሄም ከሽያጩ ዋጋ 288 እጥፍ እንደሆነ ነው የሚነገረው። እዛው ግዛቱ ላይ ያገኙት ሀብት ብቻ ማለት ነው። አሁን ላይ ያው አንዷ የአሜሪካ ግዛት ሆና እስካሁን ድረስ ይቀጥላለች ኢትዮጵካ ሊያሊ